አሁን ቀጣይ የምፈልገው ከአንተ አንድ መስማማት፣ አንድ ደግሞ ያለው ያው ቁርአን እንኳን ሰማ ቢለኝ ቁርአን ማስረጃ እያቀረብኩም ቢሆን ዳዕዋ አደርግለታለሁ። ያለብን ስለው መውለድ የለብንም፣ ሀብት ሳይኖረኝ እኔ መውለድ አለብኝ ማለት። አንድ ልጅ ሲወለድ የራሱን ሪዝቅ ይዞ ነው የሚመጣው የሚለውን መርህ ተከትለን ነው የምንሆነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንደምን አላችሁልኝ? እኔ ደህና ነኝ አለሁላችሁ። ያው እንግዲህ ባለፈው በሰራሁት ቪዲዮ ማለት ነው እንውለድ ምናምን ብዬ ጠይቄው ነበረ። አይታችኋል፣ የተፈጠረውን ነገርም ያው በደንብ አይታችኋል ማለት ነው። በጥያቄም በሀሳቤም ስላልተስማማ ያው እኔም ደግሞ በጣም ደብሮኛል። በጣም ነው ታይታችኋል፣ በጣም ምን ያክል ደብሮኝ እንደነበረ። አሁን ላይም ደግሞ ድብርት አያለቀቀኝም ማለት ነው። ምክንያቱም እሱም ጋር እንደተደባበርን ነው። ያው ጥሩ ሙድ የለም አሁን ላይ ማለት ነው። ምክንያቱም በሀሳቡ ያልተስማማው ምን እንደሆነ አላቅም። ዝሮ ያው አልወልድም እንዳለ ሰምታችኋል ማለት ነው። አልወልድም እንዳለ ማለት ነው። እና አንድ ወንድማችን አብደላ የሚባል ባለፈው ሽምግልና ላይ መጥቶ የነበረው እሱን በእሱ በኩል ቢመክረውና ሀሳቡን ቢቀይር ሌላ ውሳኔ ከመወሰኔ በፊት ማለት ነው። እና ያው እሱ መክሮት የሚስተካከለው ነገር ቢኖር ብዬ ያው እሱን ላዋራው መጥቻለሁ ማለት ነው። ያለውን ነገር ተከታተል እና ያው ውድ ቤተሰቦች እንግዲህ ያለውን ነገር በደንብ አይታችሁታል። እኔም በጣም ደብሮኛል አሁን ላይ። ያው የማውራት ሙሬም አይደለም ማለት ነገሮች በጣም ከብደዋል ማለት ነው። እኔ በዚህ መልኩ አልጠበኩም ነበረ። እንደዚህ የሚላል ብዬ አስቤ አላውቅም በጭራሽ፣ በፍጹም እንደዚህ ይፈጠራል ብዬ አስቤ አላውቅም ነበር። እና አሁን ወደ እናንተ የመጣሁት ያው ግዴታ ያው ይህን ነገር ማድረግ ስላለብኝ እንጂ የወሬ ሙዴ መጥቶ አይደለም። በጣም ደብሮኛል ከምነግራችሁ በላይ ማለት ነው። በጣም ከባድ ነው ስሜቱ። ምክንያቱም አንድ ሰው ከተጋባ በኋላ እና ያው ባሌ ነው ያው ወደዋለሁ ልጅ አንወልድም ሲለኝ ምን ያክል እንትን እንዳስቀየመኝ ያው በጣም ከባድ ነው ታውቁታላችሁ። እና ያው አብደላ የቅርብ ጓደኛው ነው እና ያው በሱ በኩል ያው አውርቶች የሚቀይረው ሀሳብ ካለ እሱን ለማወቅ ነው ዛሬ ወደዚህ የመጣሁት ማለት ነው። ያው ምናልባት ያው እሱ አውርቶት ሀሳቡን ተቀየረ ማለት ነው። እና ያው አሁን ደውዬለታለሁ እየመጣሁ ነው ብሏል። ያለውን ነገር ለእሱ ላውራው እና ያው እሱ አውርቶት የሚቀይረው ሀሳብ ነገር ካለ ያው እሱን ለማወቅ ነው። እና ያው እንግዲህ ያለውን ነገር አብረን እናያለን ማለት ነው። ያው እንግዲህ ውድ ቤተሰቦች እየመጣ ነው። እኔም በተስ እየጠበኩት ነበር፣ ግን አርፋጅ ነው መሰለኝ አረፈደ። አንድ ማወራ ጉዳይ አለኝ መስሉ ላማከር ነበረ። እና አብደላዬ ለምን መሰለህ የፈለኩ ያው ከተጋባን 2 ዓመት ሊሆነን ነው። እስካሁን 2 ዓመት የቆየሁት ሳልወልድ ያው እሱን በመረዳት ነበር። አሁን አልወልድም ገንዘብ ይኑረን ምናምን መጀመሪያ ለልጆቻችን ሆነ ለእኛም ምናምን ሲል እሱ ነበር። ግን ምንም ነገር የተለወጠ ነገር የለም። እስካሁን 2 ዓመት ሆነ። ከኔ ኋላ ያገቡት ጓደኞቹ እየወለዱ ነው፣ ያልወለድኩ ምን። አሁን ላይ መውለድ እፈልጋለሁ መውለድ አለብን ስለው መውለድ የለብንም ሀብት ሳይኖረኝ እኔ መውለድ አልፈልግም ማለት ነው። እና ምን ይመስላል አንተ ይህን ጉዳይ እንዴት ታየዋለህ? መቼም ጉዳዩ ያን ያክል የሚካበድ አይመስልም ማለት እንዴት ምክንያቱም ልክ ላስት ታይም እንዳልኩሽ እንዳወራ ነው። አንቺም የሆነ ነገር ስትወስኝ የሆነ ነገር ይሁንልኝ ብለሽ ስታስቢ ለሁለታችሁ የትዳር መቃናት እና ለሁለታችሁ ኑሮ መስተካከል ነው። እሱም እንዲሁ ደግሞ የሆነ ነገር አይሆንም ምናምን ሲል ለሁለታችሁ ኑሮ መቃናት ነው እና ሁለታችሁም አላማው በተለያየ መንገድ ይሁን እንጂ አንድ አይነት አላማ ነው። ሁለታችሁም ለሁለታችሁ ነው የምትተሳሰቡት። አንቺም ጥሩ ደረጃ ደርሰሽ እሱ በቃ አንቺ የምትኮሪበት አይነት ኑሮ ለማኖር ነው የሚጠራው። አንቺም ደግሞ ነገ ጠዋት ለቤተሰቦችሽ ኩራትና ለራስሽም እንዲሁ ደስታ ለሁለታችሁ ለቤታችሁ ደስታ ነው እንደዚህ አይነት ውሳኔዎችን የምትወስኙ እና ሁለታችሁም አንድ አይነት ነው መስመሩ። ግን ምንድነው መንገዱ የተለያየ ነው። በመካከል መጋጨት ይኖራል እንጂ እስከዚህ ደረጃ ድረስ የሚያናድና የሚያነጋግር ነገር ይኖራል ብዬ አላስብም ነበር ነው። ግን ማለት አሁን ላይ ያው እኔ ደብሮኛል፣ ዘግቼዋለሁ፣ ምንም የማወራው ነገር የለም ማለት ያው
ዝግት ነው ያደርገው። እንዴት አንተ የሰው ልጅ እኮ ልጅ ወለድክ ማለት ሀብት ይቀራል ማለት አይደለም። ማለት ልጅ የራሱ ነው ጊዜው ነው የሚመጣው። ምንም የሚያገናኙ ነገር የለም። ትክክል ነሽ። አሁን በሸሪያ ነው አሁን አንቺ ያሰብሽው። በቃ እስልምናችን አልሐምዱሊላህ ረብል ዓለሚን ምን ይላል? ሪዝቅ ባላህ እጅ ነው። አንድ ልጅ ሲወለድ የራሱን ሪዝቅ ይዞ ነው የሚመጣው የሚለውን መርህ ተከትለን ነው የምንሄድ። ኢቭን ከትዳር በፊት የነበራችሁበት ሁኔታ እና አሁን አብራችሁ ያላችሁበት ሁኔታ የተለያየ ነው፣ ግልጽ ነው። ምክንያቱም ትዳርን ስታስቡ አላህ ሪዝቅን እኔ እወክላችኋለሁ ችግር የለውም ብሎ የለ። ልክ እንዲሁ ልጅም ሲወለድ የልጁን ሪዝቅ አላህ ነው የሚወከልበት ማለት ነው። ሶ ያ በዛ መንገድ አንቺ ትክክል ነሽ። እሱ ደግሞ ድሮ ያሳለፈውን ህይወት ማለት ከትዳር በፊት ለፍቶ ደክሞ እያገኘ ነው አሁን አይደለ? እየደከመ እያገኘ ነው። ከዛ በፊት የነበረውን ህይወት ግን እሱ ካለበት አኗኗር አንጻር ከበፊቱ ድሮ ካሳለፈው ህይወት ጋር ያን አይነት ህይወት ለልጁ መድገም ስለማይፈልግ ጥሩ አስተሳሰብ ይዞ ነው። አንቺ ደግሞ ይህ ነገር ሪዝቅን ይከፍታል ችግር የለም እያልሽ ነው። የሁለታችሁም መንገድ አንድ አይነት ነው እኮ። እንደት ይጋጠምሽ አንተ እንዴት ትፈተዋለህ? ማለት ምን ትላለህ? እኔ አሁን የመጣሁት ወደ አንተ እንድትመክረው ነው። ማለት እኔ መውለድ እፈልጋለሁ። ሌላ መፍትሄ ሌላ ምክንያት ካለው? ምንም ሌላ ምክንያት የለም። እሱ አሁን ላይ መውለድ አይፈልግም። እኔ ደግሞ ታውቃለህ፣ ለአንቺ የነገረሽ እና ለእኔ ሊነግረኝ የሚችለው ምናልባት ሊለያይ ይችላል። እኔ የነገርኩ ያሁን ያልኩትን እና የተፈጠረውን ነገር ነው። ስለፊት ስታወሩ አለመግባባት ሊኖር ይችላል፣ ያው እልህ ሊኖር ስለሚችል በዛ መካከል በጭቅጭቅ መልኩ የምታወሩት ወሬ ተግባብታችሁ ላታወሩ ስለምትችሉ ትክክለኛውን ነገር ይነግርሻል ማለት አይደለም። ማለት ያወራነው እንኳን የሚገርመው በዚህ ዙሪያ በእርጋታ ነው ቁጭ አድርጌ ነው ያወራሁት እና በስነ ስርዓት እያወራን ነበር። ግን አልወልድም፣ ምን ያሁን አልፈልግም ምናምን ሲለኝ እኔ ደግሞ በቃኛው በቃ መውለድ አለብን አልኩ። በዚህ አልተግባባንም። እኔም ደብሮ በጣም ከፍቶኝ ነው ቪዲዮውን ያቆምኩት ማለት ነው። እና አሁን ላይ ደግሞ እንድትመክረው ነው የምፈልገው። አንደኛ ነው እየተጎዳሁ ነው። ሴት ልጅ ነኝ። ሴት ልጅ ምን እንደምታደርግ ታውቀዋለህ ማለት ነው። በእርግጥ አንቺም እድሜ እየሄደ ነው ምናምን አይነት ነገር ሊሰማሽ ይችላል። እድሜው ሁን ሁኖ እያለ አንድ ሴት ልጅ ላለመውለድ የምታደርገው ነገር አለ አይደል? እሱ ነገር ደግሞ እኔን እየጎዳኝ ነው። በቃ ምን ያክል እንደሚጎዳ እናንተ ወንዶች ላታውቁ ትችላላችሁ። እኔ ደግሞ በደንብ ስለዚህ ሁለት አመት ታግሰናል። ከዚህ በኋላ ልጆቻችሁን ያው ወልደን የሚመጣውን ነገር መቀበል ነው የምለው። እኔ ሀብት ደግሞ ጊዜውን ጠብቆ ይመጣል። በቃ እንደዛ ነው የምለው። ልጁ ስለመጣ ብቻ ሀብቱ እንዲዘጋው አይችልም። በቃ ሁሉ ነገር ያው በራሱ መንገድ የሆነ ብዬ ነው የማስበው። እና ሀሳቡን ቀይሮ እንድንወልድ ቢስማማ በጣም ደስ ይላል። አሁን ይህን ነገር አልነገረኝም ነበር፣ ግን ነገሩን ለማሳጠር ያክል እኔ ከሱ ያለውን አይዲያ ምናልባት ከምን አንጻር እንደዛ እንዳለሽ አውርቼው የሚነግረኝን ምክንያት ሰማና ወደ አንቺ ብንመለስ አይሻል? እሱማ ያለውን ነገር ጠይቀው መክረው ሀሳቡን የሚቀይር ከሆነ ያለውን ነገር መልሳ እንድትነግረኝ ነው ወደ አንተ የመጣው። ለምን እንዳለሽ ያን ጉዳይ ለምን አይሆንም እንደሚል ተጨማሪ ምክንያት ካለው ከዚህ ከገንዘብ ያልተገናኘ ሌላ ተጨማሪ ምክንያት ካለው እንሰማለን የሚለውን እነግርሻለሁ። ይህ ብቻ ከሆነ ምክንያቱ ግን መፍትሄው ቀላል ነው። ያኔ አሁን ቀጣይ የምፈልገው ከአንተ አንድ መስማማት፣ አንድ ደግሞ ያለው ያው ችግር የለም። አሁን ምንም እንደዛ ሌላ ምናምን ደረጃ መግባት አይጠበቅብሽም፣ ምክንያቱም በጣም ቀላል ጉዳይ ነው። ቀላል ነው ግን እሱ ደግሞ አሁን ላይ ደግሞ ለእኔ ማለት እሱም እኮ በሚያስበው መንገድ እኮ ልክ ሊሆን ይችላል። እኔ ግን በሴትነት መንገድ ሳስበው ደግሞ ለእኔ ልክ አይደለም ብዬ ነው የማስበው። ታውቃለህ አይደለ? እና ይህን ጉዳይ ትቶ ፍቅራችን እንዳለ ሆኖ ወደፊት መጓዝ ልጆች መውለድ በቃ እና ወልደን ያለውን ነገር ስራችንን እየሰራን ህይወታችንን ማስተካከል እንችላለን። ስለዚህ እንድትስማማ እንድትመክረው ነው። በቃ አንተ ጓደኛው ነህ፣ ያለውን ነገር ንገረው፣ ሀሳቡን ይቀይር። ወደፊት ህይወታችንን መቀጠል አለብን። እዚህ ላይ ያው መቆም የለበትም ይሄ ህይወት ማለት ነው። ወደፊት መቀጠል አለበት እና ግን ደግሞ ያለ ልጅ ህይወት አያምርባቸው ነገር ማለት ነው። እሱ ያው እሱም አባት መሆን እኔም እፈልጋለሁ፣ ግን ደግሞ አሁን ካለንበት ሁኔታ ልጅ አያስፈልገንም ብሎ ነው የሚያስበው። ግን ይህን ሀሳቡን መቀየር እንዳለበት ዝም በይ አልማል ወልበኑ እነዚህ ነቱን ሀያት ዱኒያ ተብሏል። ችም ከሆነ ገንዘብና ልጆች የዱኒያ ማሳመሪያ ጌጦች ናቸው ስለተባለ ዱኒያችን የሚያምረው በቃ እንደዚህ ትዳር ከተገባ እንዲሁ ሪዝቁን አላህ ነው የሚጨምረው። ልጅም ሲወለድ በዛው ልክ አብሮ ይጨምራል። የሚጨምረው ነገር አለ። እሱን ነገር ለማስረዳት ሞክራል። በዚያ ይህ ብቻ ከሆነ ሀሳቡ
ብቻ ነው። ሌላ የተለየ ሀሳብ ለኔ አላለኝም ማለት በግልጽ ነው ያወራሁት። ሌላ ሀሳብ የለውም። ብቻ ግን እስከሚኖረን ትንሽ መታገዝ አለብን። የሆነ ቀን እንወልዳለን ነው የሚለው። እኔ ደግሞ ያን ቀን መጠበቅ በጣም ሰለቼ ታውቃለህ አይደል? በጣም ይደክማል። የምሬን ነው የምልህ። ሴት ልጅ ታውቃለህ፣ ካገባሽ በኋላ ምንድን ነው የምታስበው? አይምሮ ልጅ ነው በቃ፣ ሌላ ነገር አታስብም። እኔም ደግሞ እንደውም ሁለት ዓመት ሙሉ እንዴት ቆየሽ ምናምን ይሉኛል። የሚገርመው ማለት ነው ምን ሆነሽ ነው? ለምን አትወልጂም? ግን ደግሞ እንደምንም ታገሽ ነው በተለይ ደግሞ ከቤተሰብ ያለው ጫና ይብሳል። በዚህ ጉዳይ ፋዘር ራሱ ዝም በይሁኔን ምናምን ነገር ግን ቅድሚያ ባልህ ሲፈቅድና ሲያምንበት ነው አንድ ነገር ሆን ያለበት በሚናቸው እና ያለው ነገር ብቻ እንደምታስተካክል ተስፋ አደርጋለሁ። ኢንሻላ ሁሉንም ነገር ለአንተ ጥየዋለሁ ለማለት መርሃባ አብሽሪ። በቀጣይ ያው ምን ነገር ነው የምጠብቀው ካንተ? ኧረ ምንም ሀሳብ የለም። እስኪ ናውርቸው መቼ ምን ምንም እንደማይለኝ ታውቂያለሽ። አዎ እኔም እንደዛ አስቤ ነው። ወደ ሚለውን ነገር ልስማውና ሀሳቡን ሼር አድርገን እናወራበት። እኔ እዚህ ሌላ ያው ከአንተ ቅርብ ሰው ስለሌለ ነው ግን አንተ የመጣሁት። ትክክል ነው፣ ችግር የለም። እሱን ለማስተካከል ሞክራል። በቂ ነው ደግሞ ለዚህ ሌላ ምናምን ታሪክ ውስጥ መግባት አያስፈልግም። እኔ ብቻ ይንመጥቻል። እኔም ሌላ ውሳኔ ከመወሰን ይበት ወደ አንተ የመጣሁት ያው አረ እስከዛ ደረጃ አይደርስም። አብሽር አብሽር። እኔ ያው ታውቃለህ በአንተ ሙሉ እምነት አለኝ። አሳምነው ህይወታችን ወደፊት ያው ያማረ እንደሚሆን ማለት ነው። ኢንሻአላህ ያው መቼም አንድ ወንድም ያው ያለውን ነገር ታውቀዋለህ። አልሰማ ቢለኝ እንኳን እኔን እንኳን አልሰማ ቢለኝ ቁርአን ማስረጃ እያቀረብኩም ቢሆን ዳዕዋ አደርግለታለሁ። አድርግለት። ምናልባት እሱ የቀረውንና ያው ያሳለፈውን ረስቶታል መሰለኝ ማለት ነው። እንደዛ ነው ኢንሻአላህ። ያለው ነገር ወደ አንተ ጥየዋለሁ። ቀጣይ ያውም ጠብቀው ጥሩ ነገር ነው። ያው በጣም አመሰግናለሁ። ዝም ብለህ ምንም ችግር የለም። እሺ ያው እንግዲህ እሺ ካላለ ከባድ ውሳኔ ነው የምወስነው። ማለት ወደ መለያየቱ ነው። እኔ ታውቃለህ አይወደኝም እንደ ምናምን ነገር ሁሉ ያልኩ እስከዛ ደረጃ እንኳን አሁን ዝም ብላችሁ ለወዲያው ለኩርፊያው ምናምን የሆነ ነገር ይሰማችሁና በዛ አጋጣሚ ይሄ የውዴታው ነገር የፍቅሩ ስላለ በዛ መካከል የሚመጣባችሁ የሆነ መጥፎ ሀሳቦች ይኖራሉ እና እነሱ ምንም እውነት እንዳልሆኑ ማለት ማወቅ አለብሽ። ልጅ ፍቅርን እንደሚጨምር በደንብ እሱ እንዳለ ሆኖ አሁን አንቺ የሚመጡልሽ መጥፎ ሀሳቦች አሉ፣ በትዳር መካከል መኮራረፍ፣ እንደዚህ መጨቃጨቅ። ምክንያቱም እንኳን አይደለም ይቅርና ሰውን የሚያክል ነገር እግርሽ የራስሽ እግር የሆነው አንድ ላይ ስትሄጂ እንደዚህ ስታደርጊው ይጋጫል እና እንኳን አይደለም ሰውና ሰው ይቅርና ማለት ነው የራስሽ የሆነው ራስሽ በራስሽ የምታዥው እግር እንኳን የሆነ አጋጣሚ ላይ ይጋጫል። እውነት ነው በጣም እና በዛ መካከል ግን መጥፎ እይታ ሊኖርሽ አይገባም። በዚህ በጭቅጭቃችሁ መካከል እንደዚህ አይወደኝ ሆነ ነው ፍቅሩ ቀንስ ሆነው ገለመሌ የሚለው ነገር ጭራሽ ሀሳብሽ ውስጥ ሊመጣ አይገባም። ሙሉ በሙሉ አንቺ እንደሚወድሽ ሙሉ በሙሉ መቼም ጓደኛው ነኝና ግልጽ ሆነን ነው የምናወራው። እኔ ጋር ምንም አይነት ማስረጃ ማቅረብ የማይጠበቅብኝ እርግጠኛ ስለመሆን አንቺም እርግጠኛ ነሽ፣ ያው በጭቅጭቃችሁ ምክንያት በሚመጣብሽ እሳቤ ብቻ እንደሆነ ስለማቅረብ ምልሽ እና ሌሎችን መጥፎ እሳቤ እንደዚህ ወስናለሁ ምናምን የምትዩን ነገር ገለመሌ ምናምን ተይው። በቃ ለማስተካከል ይሞከራል፣ ይስተካከላል፣ ችግር የለም። እንግዲህ ያለውን ነገር ከአንተ ተሰምተን ያው ውሳኔዎች ጥሩ እንደሚሆን አያሽ። አብሽር፣ ምንም ችግር የለም። ወደ ስራ እንገባ ነው። ተቀልሽ ይዚ ስለሆንክ ነው። ሌላ ቀን እንገናኛለን። እንግዲህ ውድ ተመልካቾች የነበረው ቆይታ ይሄን ይመስል ነበረ። ያው በቀጣይ ሀሳቡን ቀይሮ ውሳኔዎቻችን አሪፍ እንደሚሆኑ በጥሩ ሁኔታ ነገሮች እንደሚፈቱ ተስፋ አደርጋለሁ። ያው እንግዲህ እናንተም ከጎን የሆናችሁ አበረታቱን። ያው በቀጣይ ጥሩ ነገር እስከምሰማ ያው እንግዲህ